በስፖንጅ ነው ወራ በድንጋይ ነው ፍቺን ምላቀለቂው? ምን ይመስላል? ድንጋይ ይሄ ስፖንጅ ነው ያረክሽ ነው በስፖንጅ ከሚታጠበው ስፖንጅ በቃ ነው የሚታጠበው። እሺ እንዴት እቺ በትን ምትወረውዩ? አንተ ግን መቼ ነው የምትፋታኝ? ተፋታኝ እስቲ። እስቲ አንተ ጭቅጭቅ ነው የሰለቸኝ። ልቀባበት ዞር በልልኝ። አሁን እኔ እርቦኛል ነው የምልሽ። የሚበላ ሰተሻል? ፍቺ መልቀቅ መለቅለቅ ትተሽ ስቦ እውነቴን ነው። በስነ ስርዓት ግቢና ስሪ። ተረጋጋ። ማታ የሰራሁት አለ ከፈለክ እሱን ብላ። ስራ በየደቂቃ መብላት ብቻ ነው እንዴ? ትላንት ማታ ነው የበላሁት። ይኸኛ ትጨቃጨቅ። እዚህ ቤት ከበላሁ ሳምንት ሆነኝ። እንደ ሾርባ ወጡን ሽሮ ወጥ ብለሽ እንደ ሾርባ አቅጥለሽ ነው የምታስበው። ትገራው እንኳን የለኝም ወጡ ቀይ ስለሆነ እንጂ። ባለሙያ ነሽ ወላ ባለምናምን? እሱ ደግሞ ምን ማለት ነው ወይ ባለምናምን የምትለው? ባለምናምን ትያለሽ። ባለምናምን ማለት ባለ ስፖንጅ፣ ባለ ድንጋይ፣ ባለ ባልጮት ማለት እንትን ነገር ነሽ አንቺ ራስሽ። ሰላም ሰላም። ልጁ የት ሄደ? ውጪ ከጓደኞቹ ጋር እየተጫወተ ነው። እንዴ ውጪ ውጪ ሲል ዝም የምትይው? ባለፈው ተፈንክቶ መጣ አይደል እንዴ? ይጫወታ ከጓደኞቹ ጋር። አንተ ደግሞ የት ቆየክ ብዬ እንዳልጠይቅህ ነው እንዴ አንተን ልጁ የት ሄደ ብለህ የምትጨቃጨቀው? ኡፍ ታስሬ ነው አይደልሽ እንዴ ቤት ውስጥ? ምን አይነት ጨቅጫቃ ነች? ወደዛ እኔ ገብቼ ትንሽ ጋር መብል ይሻለኛል። ተኝቼ እስክነሳ ድረስ ልጁን አምጥተሽ እዚህ እንዳገኘው ነግሬሻለሁ። ጭቅጭቅ ነገር አልፈልግም። ከመቼ ጀምሮ ነው ስለ ልጁ መጨነቅ የጀመርከው? ሰው ስለ ልጁ አይጨነቅም እንዴ? ምን ለማለት ፈልግ? አሁን አታፍጥጪ፣ ተነሽና ሂጂና ልጁን ፈልገሽ ይዘሽ ነይ። እግሬሻለሁ። ልጅ ነው ልጁ ይጫወትበት ወይ ወስደህ አታዝናናውም? ልጅ ነው እንደ ልጆች ይጫወት፣ ምን ችግር አለው? ምን አይነት ሚስት ነች ይቺ? ሚስት ሳትሆን ሚጥሚጣ ነች። ሚጥሚጣ ይሻላል። ያልኩህን አዘጋጀልኝ። ብሩን ለሰርግ ስለምፈልገው አንዳንድ ነገር መግዛት ስለምፈልግ ብሩን ስጠኝ። ምን የምን ብር ነግሬ አይደል እንዴ ጓደኛዬ ሰርግ አለ ብዬ ለሱ መገዛዣ እፈልጋለሁ። እኔ እኮ አንቺን አግብቼሽ አይደለም ጠቅልዬ ነው ዝም ብዬ ያስገባሁሽ። አንቺ ለሰው ሰርግ ገና ትጨነቂያለሽ። ልጁ አቧራ ላይ እዛ አቧራ ጠጥቶ ይመጣል። ቁርስ ምሳራት የወንድሜ ሚስትን እንኳን አላያትም እንዴ? የገዛላትን ልብስ ብነግርህ ምን የመሰለ በውድ ብር የሚገዛ እኔ የጠየቅኩ ትንሽ ብር ነው። ሙሽ ብዙ ብር ጠየቅኩክ እንደ ሰው እምትበላው የላት ብትከናነበው አማራት ይባላል። እምበላው የለኝ አንቺ ለሰው ሰርግ ገንዘብ ሂጂ ነው ወንድምሽ ይግዛልሽ። ከዚህ በኋላ እንደዚህ አይነት ጥያቄ እንዳትጠይቂ ነግሬሻለሁ። ልተኛበት ውጣ ከሆነ ጫማዬን አድርጌ እወጣልሻለሁ። ነግሬሻለሁ ከዚህ በኋላ እንደዚህ አይነት ጥያቄ እንዳትጠይቂ። ቆይ አንተ ግን ስታስበው እሱ ወንድሜ ነው እንጂ ባሌ መሰለክ እንዴ? ባል እኮ አንተ ነህ። ከአንተ ነው ማውጣት ያለብህ። እሱን አንቺ ልትነግሪኝ ነው? ባል መሆኔን አንቺ ልትነግሪኝ ነው? ባልማ መሆኔን አውቃለሁ ግን የለኝ። እምትሰሚ ከሆነ ስሚ፣ ውጣ ከሆነ እወጣልሽ። ሁለት እሺ። የኔን ስቶ መጀመሪያውንም አልለመደብኝም። የልጁ ትምህርት ቤትስ? እሺ አንቺ እኔን የሂሳብ ስሌት አደረግሽኝ እንዴ? እንዴ አዲንግ ማሽን አደረግሽኝ እንዴ? ስለ ብር ዝም ብለሽ የምትለፈልፊው እንዴ? ምን አይነት ስቃ ያወጣውልሽ ቢያው ብዩ ያው ተየልሽ ወጥቻለሁ። ኑሮ አይደለም ይሄ፣ ኑሮ አይደለም። ገባ ወጣ ገንዘብ ኑሮ አይደለም ይሄ። የት ነው የምትመጣው? ቁርስ በልቼ መጣሁ። ለምን ቁርስ ነው ውጭ የምትበላው? ቤት አትበላም እንዴ? እናትህ ነግራኛለች። እኛ ስንጠቀጠቅ አንተ መባያተን? አዎ ባያ። ምግብ እንኳን ሰርታ አትሰጥም። እቺ ነች አደነዝ። ና በል ግባ። እሷ ያለ ጭቅጭቅ ስራ የላትም። ና ግባ።
ይሄው ስራሽ ነው ልጁ ሊጫወት ነው ወጣው ብለሽ ሊበላ የኛን ጥቅጥቅ ሰምቶ ሊበላ ነው ወጣው አንቺ ቁርስ መሳራ ጥቅጥቅ ነው ሰራሽ አንተ ልጫወት ብለኛል እንዴልከው ማይኔ ረብኛ ይወጣው እንዴ ያርገይ ስትይምሉ እንዴት ለምን አጠይቀኝ እናንተ ብራስ ብራስ የተቀጨቃቸው ነው እናኛ ብንጨቃጨቃ አንተ ምን አገባኩሽ ናገብታ አፈላ ያባት ስራ ነው አለ ምን ላርገ ምን ከመጨቃጨቁ እጪ ሌላ ነገር አያገባ ያንቺ ዝም ብዬ በኔ ታሳብያለሽ እንዴ ምን ማትረባ ሰው ነው እቺ እናቴ ሚጥሚጣ ይሻላል አላስቀምጣለች ምን ለልጁ ጥሩ ነገር ያስተማርከው መሰለ እንዴ ሰደብ መታስተምረው አንተ ግን መቼ ነው የምትቀየረው ሁልጊዜ መጨቃጨቅ መሳደብ መቼ ነው እኔ ለማክበር ትንሽ ሙከራ መታረገው መቼ ነው ምስት ምታይ መቼ ነው ቆይ እና እንደምንድን ነው ማይጂ ሁልጊዜ እንደ ክፉ ባላንጣ ነው የምታየኝ ለምንድን ነው እንደዚህ የምትሆነው እኔ በጣም ነው መረረኝ ከዚህ ጋር መኖር ትቼለት ቤት ይሻላል ቤቱ እንደውም ቤቱን ለጥቄ ቤድለት ይሻለኛል እና አንቺ ዝም ብለሽ ቤቱን ጥለሽለት ከመጥቶ የሆነ መፍትሄ አፈጥሩም ነበር ላ አኔ በቃ መሮኛል እኔ የምፈልገው ፍቺ ነው አንተ የሆነ ነገር መፍትሄ አድርግልኝ በቃ እኔ አልፈልግም ከሱ ጋር መኖር አልፈልግም እናንተ ከሆነ ተልክ ሰናችሁ ልጅ ወላችኋል ልጃችሁ ራሱ አርቦ ጎርምሷል እሱ ለአሁን እሱን በስራቱ አስተምራችሁ ለሱ ምን ትፈልጋችሁ እሱ መዳረስ ይገባችሁ እርሱ ራስ ተጣላናችሁ በዚህ ጊዜ አይ ምን መፍትሄ ነው እኔ በቃ ፍቺ ነው የምፈልገው በጣም መሮኛል እንዴ ማፋታት ምን ይለብሽም እንደምንም የሆነና ሀል እንኳን ቢሆን መታረቅ ነው ያለባችሁ እንዴ በጭራሽ መጣላት ማፋታትማ ምን አመጣው እዚህ ማፋታት ነው ምንድነው ቆይሽ ችግሩ ምንድነው ሁሌ በቃ ጭቅጭቅ ብቻ ነው ከዚህ በምን ይተሳሰሩ ጭቅጭቁ አንድ ቀን ይሄ ምክንያት የለውም ሁሉ ቀን ነው በቃ በተገናኘን ቁጥር ጭቅጭቅ ስለሆነ መፍትሄ የሚሆነው መለያየት ነው ስለዚህ አንተ ወንድም ስለሆነ አስለውን ቃል ያይን በቃ እኔ የምፈልገው እሱ ነው ለምዶበት ነው በቃ እንደዚህ ነው ሁሉ ጊዜ ጭቅጭቅ ነው ስንገናኝ ጭቅጭቅ ይሄን እኮ ጭቅጭቅ ለልጁ ጥሩ ነገር አናስተምረውም ስለዚህ በቃ መለያየት ነው የሚሻለው ይሄን ጊዜ እኮ እሱ ስለሚወድሽ ነው እንደዚህ ጭቅጭቅሽ እንጂ ቢጠላሽ ኖሮ አይጨቅጭቅሽም በቃ ፍቶሽ ራሱ ጉዳይ ብሎ ይላል ገባሽ አንዳንዴም ጨቀጭቁ ሰው የሚወዱ ሰው ነው የሚጠብስራለሁ አንተ ስለምትጠላት ነው ማለት ነው ሚስተር እንትንከባከባት ማለት እንከባከበና ጨቀጭቁ ይለየ እሱንኮ እሱ አይንከባከብሽ እንዴ ያረ ምንም አይነት እንከባከብ የለም እንከባከብ ጨቀጭቁ ነው በቃ አንቺ ለማንኛውም እሺ አሁን ምን እንገረውና ድጋሜ የሆነ ከፍቹ አማራጭ ምሻለው ብትታረቁ ምሻለው ለምታረቁ ሞክሩ እሱ የማይፈልገው ነገር አንቺም ታይ እንደገና እሱ የሚወደው በቃ የሆነ ነገር ፍጠሪ አንቺ ሴት ልጅ ደግሞ በለናቸው ወንዶች ማየት ምንጭሩት እናንተ ናችሁ አይኔ ሞከር ብሎስ እንኳን ቢጮ አንቺ ዝም ብትይ ዝም ብሎ ብቻውን እንጣጣል ከዛ በኋላ ዝም ይላል አይኔ ሞከርኩኝ ምንም እሱ ሽሚል ስላልሆነ በቃ እኔ መለያየት ነው ፈልገው ወንድ ልጅ ደግሞ ችግሩን እንደታገልሽ ትንሽ አንድ ሲናገርሽ አንድ ብለሽ መመለሽ ለቆነ በዛ ይቀጥላል እልይ ይዘል ሴቶን አንዴ ትናገር እና ዝም ማለት ታገል እንደዚህ አይነት ጸባይ ያለባቸው ዝም ማለት አለብኝ እንዴ አንዳንድ ሰው እንደዚህ አይነት ጸባይ ያለበት ስለዚህ እሺ እሱ በቃ ሁሌ ጨቅጫቃ ከሆነ ዝም ብሎ በቃ ብቻውን ሲጫወት ሲደክመው ያቆማል ገባሽ አሁን እዚህኛ ጋር መጥተሽ ልጅሽንም ዘጥለሽ መምጣቱ ላንቺ ጥሩ አይደለም መታረቁ ነው የሚሻለው አይዬው ራሱ ይዞት ይሄው እንዴት እንደሚያደክም አሁን ልጅሽን እሱ ጋር ጥለሽ መጣሽ አዎ ጥዬው ነው የመጣሁት እሱ ለራሱ ወጥቶ ስራ ይሰራል ምን ያህል ይዞራል የት ነው ልጅሽን ነው የሚይዘው ያዘው አባታችን ዲክሬታ ነው ያዘው ልጅሽ እኮ አሁን የሚያላግልም ራሱን ይችላል አንቺ ትዳርሽን በስነ ስርዓት እንትን ማንት አለብሽ በቃ ወደ ቤትሽ ነው እንደምን ብለሽ ወደ ቤትሽ መመለስ አለብሽ እና ሲ ለማንኛውም እንጠራውና እሱ እናናገራለን ጸባይ እንዳስተካከል መክሯለን አንቺ ለፍቻቸው ኪ አይ እኔ ምንም መፍትሄ የሚገኝ ግን አይመስለኝም እሺ ለማንኛውም አንቺ ፍቻቸው ስኝና አትቆጪ ተረጋጊና እኔ እሺ ፈልጌ እሱን ደውዬለት ተገናኝቼ አወራዋለሁ ምን እንደሚል መልሱን በኋላ ነግራቸዋለሁ ሰላም ልጅ ፈጠር ማድረግ ይሻላል እኔ ምልሽ አሁን ከጭቅጭቁ እንመለስና ለማንኛውም ሰርግ ትሄጃለሽ እንዴ አንቺ የቱ ሰርግ እህ የጓደኛሽ ሰርግ ነው ወይ እሱ ተይው ባክሽ የት ሄዳ ነው በሩን ዘግተን
ትልሽልኝ ግልግል ላንድ ራሴማ መሆን ያቀተኝ አይ ያንቷንም ይሰይዳለች ግፋሪ ነው እንደማጋ ብቻ ነው ግልግል ነው ሌላ ምን መሄጃለህ ነዲተለች ለምን ፈለከን አንተ ከየት ነው መመጣው እኔ ከባደን እስከ ኳስ እየተጫወተ ኳስ እየተጫወተ አዎ እናተን ለምን ፈለከ ሩብኛ ነው መጣው ይሄድ እዛ ኩሽና ውስጥ የሚበላላ ካለ ፈልገ ብላ እሰይለ ነው እሷ ሻንጣዋን ይዛ ከቤት ወጣለች ከእንግዲህ የምትመለስ አይመስልኝ ስለዚህ እናቴ ይያልክ እንዳትጠይቀኝ እንዴት አባዬ እንዴት እንደሄዳለች እኔ ለማን ተላ ዲኔ አባታ አይደለው እንዴ እኔ ያለውልህ እኔ ለማን ጠሉ ይላል እንዴ አረበሰነ ምግብ መስራልኝ አንተ ደሳ ምግብ መስራት አትችልም ካጠቅጥከኝ እንደና ኩሽና ውስጥ ፈልገ ብላ ኩሽና ምን እንደው ብላ ይሄድና ድንጋይም ቢሆን ያገኘው ተነስተ ብላ እንዶም ቢሆን ይሄድና ተዘብዘፈ ብላ ድንጋይም ቢሆን ተዘብዘፈ ብላ ይዲ ይዲ ዳ አማን አማን እዚህ ነው አማን እዚህ አማን እዚህ እናቱ መጣ ወስደው ይሆን እንዴ የትዳን ሲደውል ትውደኛ ነች እኮ ነው ይበልለው በዝም ብላ አንጠልጥላ ይዘዳ ይሆናል እኮ ምን ፈልጎ ነው ደሞ እየደወለልኝ አናሽ ይሄ ባልተብየው ነው እንዲያንሽል አራላነሳም ቂያንሽዋንሽዋንሽ እንዴ ድንገት ልጅ ሽዋና ነገር ነው ይማ ምንም አይሆን አሽዋ አጠራጠርሽኝ እኮ ልጅ ስትይ ምን ፈለክ ደሞ በስልክም ነገር አይተውሽም እንዴ አሁን ነገርና ቀልዱን ታይና ልጅው አንቺ ጋር መጥቷል በተሽ ነው ሰርሽ እንዴ ልጅ እንዴት አርጋ ሆኖ ምን ሆኖ ነው እንዴ እኔ መጥቻለሁ ሰርኩትም አንተ ጋር ልትቼ መጣውት ምን ሆነ ልትለኝ ነው አንቺ ምን ሆነ ነው እንዴ ትቀልጃለሽ እንዴ? አልወሰርኩትም ታያለሽ እንዴ? ልጄ ቢጠፋኒ ካንቺ ራስ አልወርድም ነግሬሻለሁ። እንቺ ነሽ መጥተሽ ወሰርሽ ስትዋሺ ነው። እንዴ? አረ እኔ መጥቻ ወሰርኩም ወይኔ ልጄ ምን ሆነ ይሆን? ምን ይሆን ይሆን ምን ይሻለኝ? ወይኔ ልጄ ምን እጄ ልፈልገው? ወይኔ ለማን ነው አቤት የሚባለው?
ወይኔ ቴዲ ሆይ ምን ይሻለኛል? የት አገኘዋለሁ? አይዞሽ አሁን ደውልና እና እዚህ ድረስ እንዴት መጣ? ብቻ ሲሄድ ወይኔ በእናት ምን ነው ነው ግን እነሱ እንዴ እዚህ አዲስ አበባ ገለ ብቻ ነው ይደውል የእናት ቁጥር ነበረኝ አው ይገኛል አዳብኒ አ ላግና ስታይ ምን ነው ዳታ በሳና አብኒ ሳበት ይሁን ዘያ ሁን ዘ ንልቤት ወአጃሂና عشان كده انا شغله بوصله لبيتها من الذي جابه؟ والله ما نشتري هو اللي عشان حرام وحده حرام حرام كمان بعدين الحمد لله اني اعرفه اعرفه من اول بيلعب لحاله شفته اي عشان كده انا زمان لما فلت اصلا شفته من هناك ضيعوا شفالكم حرام يعني لو ما تجيبهم تعالوا معاهم لاعبهم حسهم بهم عندهم باب هذا متاكد يا ابني وش ابني ابن صاحبتي عادي شوف خلاص خلاص هات البطاقه هذا ما يتسبش اللي هذا ما بس استنى اشوف انا بتصل لعند ابوه بيكلمه حتى هو ما فيش خلاص هات البطاقه حقك ضروري جيبها استنى بطاقة. بس لحظه بس اتصل لابوه اول شيء بخليه يكلمه ضروري بطاقه ضروري معلش انا اللي بدافع عميت بناتي هنا لو لجوني كان يالو ازي منافشه وكوابي አዎ በቃ ምንም ማለት ትንሽ ብርቆ ነው ምንም አልሆነም የዛ ወደ እናንተ አካባቢ እመጣለሁ ወደ ሆቴል ዘናታለ خلاص شوف شلل البطاقه انا بودي لعند ابو برجع باخذه منك البطاقه تمام ما تخافش انا اعرفه ولا تخافش خلاص تمام خلاص طول በጣም ነው በጣም ነው ማመሰግነው እናትዬ የት ሄደ ነው አንተ ሳራ ሴት ነው ያለችው የት ሄደ ነው እንዴ ሳራ ገለኔ ሲጫወት ያገኘኝ ነው ታከታኝ ዘነበርኩ ይሁን ሆነ ነገር ቢሆን በለነ ጉዳት ያለው ልጅ አየሽው ልጅ ይሄ ሁሉ ባንቺ ሰበብ ነው ይሄ ምትለውን አንተ ጋር ለት ቸይርኩት ባንተ ሰበብ ነው ያለ ነገር አንተ ሲያውንም ቢሆን ትምርት ሰዱ ከልጁ አሁንም ቢሆን አጠገባት ተጨቃጨቁ አሁን ይሄ ልጅ ወይዶ ከቤት ወጥቶ በእናንተ በመለያየት ከቤት መውጣት ተነሳ ከቤት ወጥቶ ተጋግጦ መጣዛ ከቤት ወጣበት ምክንያት ታውቃለህ እሱን በቃ ጭቅጭቁን ተውት እኮ ጭቅጭቅ አይደለም እኮ ጭቅጭቅ ሰማኛ አንድ ጊዜ እኮ ያዳንተኝ እተስል ሆነች እኮ አይደለም አዳንተኝ ልጁ የሚበላ ብሎ መጣ እሷ ቋን ጋር አርጋውታለች እኔ ተነስቼ ሰርቻ አላበለው ራቤን ሲለኝ የለም አልኩት ሂድና እናትን ፈልገ ይዛክናና ሰርተ ብለ አልኩት የድሮ እናቱ ቢፈልገ ይዛን አንድ ፍሬ ልጅ እንዴ ምን አለ አንተ ሰርተህ ብትሰጠው መስራት እንኳን በቀተ ገስተ ብትሰጠው ምን ችግር አለ ከራቦ አታበለው ልጅ ነው ልጅ ይያወቅ የሷ ልጅ ብቻ አይደለም እንደዚህ ከሆነ ለመጣራት ነው ተስማምታችሁ በፍቅር መኖር ነው መስራት ነው ችግር ማሸነፍ አንድ ላይ በመስማማት እንደዛ ያሻለው እንጂ ልጅ አጠገት ለልጅ ምን እንደሆነ ታስተምሩት ምን አይነት ጊዜ ላይ ነው ያለው? ትልልቅ ሰዎች ናቸው በዚህ የሚጣላል ልጅ ነው። ሲጫወት ወይም የሆነ ነገር መጥቶት ነው ተላልጦ ተጋይቶ ከህፃኖች ጋር ተጫውቶ ሊሆን ይችላል። ይሄ ልጅ አሁን በእናንተ ጭቅጭቅ ተማሩ ስለ እናንተ ጭቅጭቅ ብቻ እያሰበ አስፋልት ላይ ሲደራሱ ልብ ብሎ መንገድ ነው አይፈልም። ያን እያሰበ ሄዶ አንድ ነገር ቢወርስ? አረ እንደዛማ አይሆንም። ይሄ ቀላል ነገር ነው።
አንድ ነገር ሆኖብሽ ስብል አንተ ሳሳዝረም ለፍተይን አልጊዜ አሳደገ ስለዚህ አሁን እናንተ ልጃችሁ በሰላም እንዲኖር ከፈለጋችሁ ዛሬ ትንሽ ነገር ነው ነገ ትልቅ ነገር ሊገጥመው ይችላል ልጃችሁ በሰላም እንዲኖር ከፈለጋችሁ በስንት ሰዓት እንዲያርግላችሁ ጤነኛው እንዲያርግላችሁ ፈልኮ ለራሳችሁ ስብራስ ታርቃችሁ ሰላም ፈጥራችሁ ለልጃችሁ ፍቅርን ማሳየት አለባችሁ ፍቅርን ነው እንጂ ማውራስ ያለባችሁ ጥላቻንና ቁጣን ጭቅጭቅን አለ ማውራስ ያለባችሁ ለልጃችሁ ስለዚህ አሁን ዛሬ ነገ ሳትሉ ተነሱ ታረቁና ራሳችሁን አስተካክላችሁ ጭቅጭቅ አቁማችሁ በሰላም ይኖራችሁ ለልጃችሁ አሳዩ ልጃችሁን አስተምሩ በሰላም አሳድጉ አሁን እኮ በእኔና በሷ ማለት በቁም ገንዘብ ሆነ አሁን ጨርሻለሁ ትግሩ እኮ እሱ ነው ጨርሻለሁ ልጃችሁን ትወዱታላችሁ አዎ ደንግጠ እንደተራራችሁ ልጅን ፍለጋ አንቺም ደንግጠሽ እንደተራራችሁ ለልጃችሁም ታስቡ ከሆነ በሰላም እንዲያድግላችሁ እንዲኖርላችሁ የምትፈልጉ ከሆነ ታርቃችሁ ለሱ ፍቅር ማሳየት አንፈልገው የምትሉ ከሆነ የራሳችሁ ጉዳይ ነው ሁለተኛ እናንተ ለማስታረቅ ማለት በቃ ልጃችሁንም ምንም ቢሆን አላዝላችሁም በኋላ እኔም አልመጣም እሺ አዎ ትዳራችሁን ስብስብ አድርጋችሁ ዛያልኝ እንታረቃለን የምትሉ ከሆነ አሁን ታረቁ በቃ ምን ተብቀልሽ በቃ ለልጅ ታረሱ መከራ አንተ መከራ እኛ መከራ በቃ አንተ እሷም ተቻሻሉ በቃ አሁን ተነሳሉ ታረቁ ታረቁ